በስመ አብ ወወልድ ወመንፈስ ቅዱስ አዱ አምላክ አሜን። ተደራችሁ የተባረካችሁ የልቃሶ ወንጌል ክፍል ተማሪዎች ሁላችሁም እንደምን አላችሁ? እግዚአብሔር ይህን ጊዜን ሰዓት ስለሰጠን የተመሰገነ ይሁን። ዛሬ ክፍል 74 ሉቃስ ወንጌል ምዕራፍ 18 ከቁጥር 15 ላይ ነው የቆምነው። ከሱ ቀጥለን እንማራለን። ይህን ትምህርት ወደ ኋላ ሄዳችሁ መማር የምትፈልጉ በዩቲዩብ ቻናል ላይ ሉቃስ ወንጌል ትምህርት ጥናት የሚል ፕሌሊስት ላይ ስትገቡ በኢዛን ወይም የተቀደሰ ቤተሰብ በሚለው ቻናል የዩቲዩብ ቻናል ውስጥ ታገኙታላችሁ። እንግዲህ ባለፈው ትምህርታችን የጸሎትን ፈተናዎች በተለይ አለማመንና ግብዝነት ጸሎት እንዴት እንደሚረብሹ ታይተን የቆምነው። ዛሬ ቁጥር 15 ላይ ሉቃስ 18 ከዛ ተነስተን በመንፈስ ቅዱስ እርዳታ እንቀጥላለን። ኢየሱስ እንዲዳስሳቸው ሰዎች ሕፃናትን ወደ እርሱ ያመጡ ነበር። ደቀ መዛሙርቱ ይህን ባዩ ጊዜ ገሰጿቸው። ኢየሱስ ግን ሕፃናቱን ወደ ራሱ ጠርቶ እንዲህ አለ፣ ሕፃናት ወደ እኔ እንዲመጡ ተዋቸው፣ አትከልክሏቸው። የእግዚአብሔር መንግሥት እንደነዚህ ላሉት ናትና፣ እውነት እላችኋለሁ የእግዚአብሔር መንግሥት እንደ ሕፃን የማይቀበላት ሁሉ ከቶ አይገባባትም አለ። እንግዲህ ደቀ መዛሙርቱ ሕፃናቱን ወደ ኢየሱስ ሲያመጡ የከለከሉት ይረበሻል፣ ይታወካል ብለው ልክ እንደዚህ እንደ ጥሩ ፕሮቶኮል ሆነው የእሱን ጸጥታ ለማስከበር አስበው ነው። በሰው ስርዓት ነው ያሰቡት። እና ሁልጊዜ እግዚአብሔርን በሰው ስርዓት ብቻ ማሰብ ስህተት ነው። ጌታን እንደ ጌትነቱ ማሰብ፣ እንደ አባትነቱ ማሰብ፣ እንደ ፍቅሩ ማሰብ ያስፈልጋል። ይሄ አስተሳሰብ ከእግዚአብሔር ጋር እንዳንቀራረብ የሚያደርገን እንቅፋት ነው። ለምሳሌ በሰው ስርዓት ዛሬ አጥፍተህ ከሆነ ሰው ይቅር ይልሃል። ደግመህ አጥፍተህ ግን ብትሄድ ግን እንዴት እስከ መቼ እታገሳለሁ ብሎ ፊት እንደሚነሳ ታውቃለህ። እና እግዚአብሔር ልክ በሰው ስርዓት ስናስበው እንደዚህ ስለሚመስለን ትናንት ይቅር ያለን እነሳ የገባንበትን ደግመን እንደወድቀን ብንሳሳት ተመልሰን እዚያ የፊት ለመቆም አቅም እናጣለን። ለምን? እግዚአብሔር በሰው ስርዓት ነው የምናስበው። የተጻፈው ስለ እሱ ምን እንደሆነ ጨከን ብሎ ማጥናት ያስፈልጋል። እግዚአብሔር ምሕረቱ ለዘላለም ፍቅሩ ለዘላለም እንደሆነ እንደውም እግዚአብሔር ፍቅር ነው የሚል ፍቅር ፈላጊ ነው። በቃ ፊት ስትሰጠው ቶሎ የሚቀበል ነው ፍቅር። አሁን እነዚህ ሰዎች በሰው ስርዓት ነው ደቀ መዛሙርቱ ጌታን ያሰቡት። እና ሁሌም ቢሆን እግዚአብሔርን በሰው ስርዓት አትለኩት። በእግዚአብሔርነቱ ሀሳብና መጠን ከፍታ ማየት ያስፈልጋል። ምሕረቱን ስታስቡ፣ ይቅርታውን፣ ችሎታውን በጸሎት ራሱ በሰው ስርዓት ስለሆነ እግዚአብሔር የምናስበው የሚሰለቸው የሚያልቅበት ሁሉ ይመስለናል። ስንጸልይ የምንጠይቀው ጥያቄ ዛሬ አንድ ነገር ጠይቀ ነው ነገ ሌላ ነገር ለመጠየቅ እንሳቀቃለን፣ በሰው ስርዓት ስለምናስበው። እና በሰው ስርዓት ነው እንደዚህ አድርገው ያሰቡት እነዚህ ሰዎች። ግን ምንድን ነው የጌታችን ክርስቶስ ደግሞ ወደ ራሱ ወይ ወደ ፍቅሩ ከፍታ መለሳቸው፣ ተዋቸው፣ ሕፃናት ወደ እኔ እንዲመጡ አትከልክሏቸው አለ። ወደ ኢየሱስ የሚመጣ ሰው ሁሉ አይከለከልም። ምንም አይነት ሰው ሕፃንም ይሁን ትልቅም ይሁን አይከለከልም። ምክንያቱም ቅድም እንዳልኩት ነው፣ ክፍት በር ነው፣ መንገድ ነው። በዚህ መንገድ ላይ ሰዎች እንዲሄዱ ተፈቅዶላቸዋል። መለኮታዊ ፍቃድ፣ ሰማያዊ ፍቃድ አግኝተዋል ሰዎች፣ ሕፃናቶችም ቢሆን ትልቆችም። እና በኦርቶዶክሳዊ ቤተክርስቲያን ምናልባትም በካቶሊካውያንም ይመስለኛል፣ እርግጠኛ አይደለሁም፣ ሕፃናቶች ወደ ጥምቀት ይመጣሉ እንዲጠመቁና እግዚአብሔር ልጆች እንዲሆኑ። ለምን? ኢየሱስ ወደ እሱ እንዲመጡ እንዳንከለከላቸው ስላዘዘ ነው። አንዳንድ ሰዎች አይ ትልቅ ሆነው አውቀው መርጠው ብለው ይጠመቁ የሚሉ የሚከራከሩ አሉ። አሁን እነዚህ ሕፃናት ኢየሱስን አውቀውት አይደለም የሚመጡት፣ ያወቁት ወላጆቹ ናቸው፣ ወላጆቻቸው ናቸው። እና የወላጆች እምነት ሕፃናትን ወደ ተሻለ መንገድ ልጅህን በቀና ጎዳና ምራው እንደሚል ይመራቸዋል ልጆቹን ማለት ነው። እና የእነዚህ ወላጆች እምነት ወደ ኢየሱስ ልጆችን ይዘው እንዲመጡና እንዲባርካቸው አድርጓል። እንደው የሚገርማችሁ ከተባረከው ሕፃን አንደኛው የቤተክርስቲያኒቷ መሪ የቤተክርስቲያን መሪ መሆን ይችላል የሚል የቤተክርስቲያን ታሪክ አለና ኢየሱስ የባረካቸው በልጅነታቸው በጣም ትልቅ ቦታ ነው የሚደርሱት። ትልቅ አውግስጦስ የተባለ ሰው ምን ብሏል? ሕፃናትን ልጆቻችሁን ቃል ብቻ አታስተምሯቸው፣ ለእግዚአብሔርም ስጧቸው አደራ እግዚአብሔር አደራ እንዲጠብቅ ስጧቸው ይላል። እና እግዚአብሔር አደራ በልቶ ስለማያውቅ ልጆችን የሰጠው ከሆነ ልጆች የሰጥቻቸው ከሆነ ልጆች በጸጋና በሞገስ እያደጉ በሰውም በእግዚአብሔር ፊት እያደጉ ይመጣሉ። እግዚአብሔር አደራ የማይበላ አሳዳጊ መሆኑን ምድረ በዳ ውስጥ ባደገው ሕፃን በዮሐንስ መጥምቅ እናያለን።
ምን ያህል ቅዱስ ሆኖ እንዳደገ እና እንግዲህ ባረካቸው ማለት ነው። እና መንግስተ ሰማያት እንደ ጻናት ካልሆኑ እንደማትሆን ነው። ጻናት በጣም ቅኖች ናቸው። ጻናት ቅኖች ናቸው። የእግዚአብሔር መንግስት በቅንነት ምንቀበላት ነው ነው የሚያሳይ። ምንም ሌላ ተንኮል፣ ክርክር፣ ሙግት አይፈልግም። አንዳንድ ጊዜ ሃይማኖትን ሙግት ምናረግ ሰዎች መጠንቀቅ አለብን፣ ከህይወት ተቆርጠን እንዳንቀር። ሃይማኖት በሙግት ሰማይ የሚያደርስ አይደለም። ሃይማኖት የቅንነት መንገድ ነው፣ የህፃንነት መንገድ ነው። እና በእምነት ውስጥ የምናገለግል ማገልጋዮች እንደ ህፃን መሆን አለብን። በቅንነት ሰዎችን ካገለገልን ሰዎች ወደ እግዚአብሔር መንግስት ይደርሳሉ። ይህ አንደኛው ነው። ህፃናት ልብን ነው የሚያዩት። ፊትና ልባችሁን ፊታችሁ ውስጥ ያሉ ከልብ ነው የሚጀምሩት። እና የልብ ሰው መሆንን ከልጆች እንማራለን። ልብህ ጥሩ ሲሆን ይጠመጠሙብሃል፣ መጥተው ትከሻ ላይ ይወጣሉ፣ ያቅፉሃል፣ ይቀርቡሃል። እና የልብ ሰው መሆን ነው ወደ እግዚአብሔር መንግስት ለመምጣት። አንድ ሰው ከልቡ መሆን አለበት፣ በቅንነት ከልቡ ከአፉ ከውጩ ከማስመሰል ከግብዝነት አይደለም። ህፃናት አስመሳዮች አይደሉም፣ እውነተኞችና ከልባቸው ነው። ሰውንም የልቡን ነው የሚመለከቱት። ህፃናት ቶሎ ታራቂዎች ናቸው። እንደምታውቁት ይጣላሉ፣ ይጮኋሉ፣ ደግሞ ወዲያው ረስተውት አብረው ሲጫወቱ ታያቸዋላችሁ። አንዳንዴ ወላጅ ይጣላል በእነሱ ጉዳይ፣ ግን ልጆች ታቀቡ አብረው ሲጫወቱ ደግሞ ታያላችሁ። እና ታራቂዎች መሆናቸውን ያሳያል። እና ታራቂነት ወደ እግዚአብሔር መንግስት የመግባት ምልክቶች ናቸው። እነዚህ የገቡ ወደ ጌታ መንግስት የገቡ የዳኑ ሰዎች ምልክቶች ናቸው። የልብ ሰውነት፣ ቅንነት፣ ታራቂነት፣ ቂም የማይዙ ናቸው። በቃ ይተዋሉ ወዲያው። እና ከልጆች የምንማረው ትምህርት ይህን ነው። ሌላው አማኞች ናቸው። ወላጆቻቸው የሚነግሯቸውን ነገር እንዳለ ነው። የሚሰጧቸውን ምግብ ሳይጠራጠሩ ይበላሉ፣ ወደሚወስዷቸው ይሄዳሉ፣ የሚሏቸውን ይሰማሉ። እና እግዚአብሔር የሚለንን የሚሰማ ጌታ የሚሰጠንን ብንበላ ጌታ የሚነግረንን የምናደርግ ሰዎች የምንሆነው የህፃንነት ልብ ሲኖረን ነው። ስጋዬን ብሉ ደሜን ጠጡ ስንል ጎልማሳነታችን ይሞግተናል። ህፃንነታችን ግን በልባችን ውስጥ ቢኖር አሜን ብለን በልተን ቃሉን እንፈጽማለን። ተመለሱ፣ እረፉ፣ ኑ ወደ እኔ ሸክማችሁን ይዛችሁ የሚለውን ቃል ስንሰማ እሺ ብለን ወደ ጌታ መምጣት የምንችልበት የመታዘዝ መንፈስ ይኖረናል። ህፃንነት ትልቅ በረከት ነው፣ ትልቅ በረከት ነው። እና እንደ ህፃናት ካልሆናችሁ የሚለው ወንጌል ነው። ሰውን ህፃን የሚያደርግ ከቃል የተነሳ ንጹሐን ትሆናላችሁ ስለሚል ንጹህ የሚያደርግ ወንጌል ነው። በተንኮል የተቀረጸው ሰውነታችን፣ በጥርጣሬ ባለማመን፣ በዚህ በግብዝነት የተጠቃ ማንነታችንን ወንጌል ነው እያነጻ ወደ ህፃንነት ወደ ቅንነት የሚመልሰን እና ህፃናት ልጆች በእግዚአብሔር መንግስት ቦታ እንዳላቸው ነው ያሳየን። ከአይሁድ አለቆች አንዱ ቸር መምህር ሆይ የዘላለም ህይወት ለመውረስ ምን ላድርግ ሲል ጠየቀው። ኢየሱስም እንዲህ ሲል መለሰለት፣ ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ማንም ቸር የለም አለው። እንግዲህ እንዳያችሁት ሰውየው ቸር መምህር ሆይ ብሎ ያለው ቸር ስላልኩት የተለየ ትኩረት ይሰጠኛል፣ ቦታ ይሰጠኛል ብሎ ምንድን ነው በሽንገላ ንግግር መናገሩን ያሳያል። ለምን ቸር ለምን ትለኛለህ አለው። ጌታ ቸር ነው፣ በልቡ የዋህ ቅን እንደሆነ በማቴዎስ ወንጌል 11:8-9 ላይ ነግሮናል። ግን ለምንድን ነው እዚጋ ቸር መሆኑን እየተቃወመው? አንደኛ ሰውየው እግዚአብሔር መሆኑን አያምንም። ኢየሱስ እግዚአብሔር ነው፣ እግዚአብሔር ልጅ ነው ብሎ የሚያምን ሰው አይደለም። ሁለተኛ ውዳሴ ከንቱ ባቀርብለት የተሻለ ቦታ ይሰጠኛል የሚል ስሜት ነው ያለው። እና እግዚአብሔርን ውዳሴ ከንቱ ያሸንፈው። ሳታምኑበት አታመስግኑት፣ ሳታምኑበት ቸር አትበሉት፣ ስታምኑበት በሉ። እግዚአብሔር ያለ እምነት ደስ ሊለው አይችልም በምንም ነገር። እንደውም እግዚአብሔር ቃል ያለ እምነት የሆነ ሁሉ ኃጢአት ነው ይላል። ሰው ሳያምን ቸርነ፣ ቅዱስነ፣ ጻድቅነ እያለ ቸርነ፣ ባረከኝ፣ በልቡ ግን አልተባረኩም፣ ህይወቴ ጎድሏል፣ ህይወቴ ሙሉ አይደለም እያለ በአፉ እንደዛ ቢል ያለ እምነት ነው የሚያደርገው ማለት ነው። እግዚአብሔርን የእውነት እንድንቀርበው ይፈልጋል። ስናመሰግነው የእውነት እንድናመሰግነው አይደለም። እግዚአብሔር ሰው እንኳን ከአንገት በላይ የሆነ ምስጋና አይፈልግም። ለምን ቸር ትለኛለህ ያለው ለዚህ ነው። እግዚአብሔር መሆኑን ስላልተቀበለ ከአንዱ ከእግዚአብሔር በቀር ቸር የለም አለ። የማታምንበትን አትንገረኝ ነው የሚለው። እኔ እግዚአብሔር አይደለሁም እያለው ሳይሆን
እግዚአብሔር እንዳይደለ እግዚአብሔር እንዳይደለ ያመነ ቸር መሆኑን በደንብ ሳያምን ቸር ስላለው ካንዶ እግዚአብሔር በቀር ቸር የለም ብሎ መለሰለት። የልቡን መዝገብ ነው እዚህ ጋር ያሳየን ጌታ ኢየሱስ ክርስቶስ። ጥያቄው የዘላለም ህይወት ስለመውረስ ነው። ምን ላርክ ነው ያለው? አታመንዝር፣ አትግደል፣ አትስረቅ፣ ባሽታ አትመስክር፣ አባትናትን አክብር የሚለውን ትእዛዝ ታውቃለህ። ሰውየውም እነዚህንማ ከልጅነቴ ጀምሬ ጠብቄያለሁ አለው። ኢየሱስም ይህን በሰማ ጊዜ እንግዲያውስ አንድ ነገር ይቀርሃል፣ ያለን ሁሉ ሸጠህ ለድሆች ስጥ፣ በሰማይ መዝገብ ይኖርሃል፣ ከዚያም መጥተህ ተከተለኝ አለው። ሰውየው ግን ሲሰማ ብዙ ሀብት ስለነበረው በጣም አዘነ። አሁን ሰውየው በህግ ትምህርት ውስጥ ያደገ ነው፣ ፈሪሳዊ ነው። ፈጽም ያለው ብሎ የሚያስባቸውን ነገሮች ነው። አላመዘርኩም፣ አልዋሸሁም፣ አልሰረኩም ለማለት ሞክ። አሁን ይሄ በራሱ ፊት ፍጹም መሆኑን ለጌታ ነገረ። ግን ጌታ ፍጹም አለመሆኑን እንደውም ብዙ እንደሚቀረው ነገረው። ህግ በፍቅር ስራ ነው የሚፈጸመው። ባልንጀራን እንደ ራስ ውደድ በሚለው ቃል የሚፈጸመው ግን አንተ ባልንጀራን እንደ ራስ አልደርግም። ሀብታም ሰው ነው ሰውየው። አየች፣ ብዙ ገንዘብ አለ፣ በጎተሎ ብዙ እህል አለ። ግን በእስራኤል ብዙ ድሆች አሉ። መንግስተ ሰማያት ለመግባት አለማመንዘር። አለማመንዘር ሰውነት ነው፣ ሰው መሆን ነው፣ ንጹህ ሰው መሆን ነው፣ አለመዋሸት ታማኝ ሰው መሆን ነው። ጻድቅ የሚባለው አንድ ሰው ከራሱ አልፎ ለሰው ጥቅም ሲሆን ነው። አሁን ምን አለው ጌታ? ያለን ሽጥና ለድሆች ስጥ አለው። በእርግጥም የዘላለም ሕይወት የምትወድ ከሆነ እስቲ ድሆች ብሉ፣ ከእጅ ድሆች ይጥገቡ። ራስን ቀድሰህ ሳታመነዝር ሳትዋሽ ሳትሰርቅ ምናምን የምትኖር ግብዝነት ነው የምታሳድገው በውስጥህ። በቃ እኔ ጻድቅ ነኝ ብለህ ነው የምታስበው። ግን አንተ ምንድን ነው ጻድቅ እንድትሆን የጽድቅን ፍሬ ለሰው የምታደርገው በጎ ነገር የፍቅር ስራ ይኑርህ አለው። ስለዚህ ሸጠህ ተከተለኝ። መሸጥ ብቻ አይደለም፣ ንብረትን ሽጥና ደግሞ እኔን መና ተከተለኝ አለ። ያለ ኢየሱስ ክርስቶስ የዘላለም ሕይወት ስለሌለ ሰውየው በጣም እያዘነ ሄደ። ምክንያቱም ብዙ ገንዘብ ነበረው። ያለ ፍቅር ጽድቅ የለም ነው። ባታመነዝር፣ ባትዋሽ፣ ባትሰርቅ፣ ሰው ካልወደድክ ጽድቅ የለም። አጠገብ ወንድም እየተራበ ዝም ብለህ ከተኛ ጽድቅ የለም። እህት እየተራበች አንተ በውድ ዲያመንድ እንዳንቺ የምታገጭ ከሆነ ጽድቅ የለም፣ ጽድቅ የለም። ጽድቅ የሚባለው ወንድምህ እየተራበ ተካፍለህ ስትበላ ነው፣ ተካፍለህ ስትለብስ ነው፣ አብረህ ስትኖር ነው፣ ከሰው ጋር መኖር ነው ጽድቅ፣ በፍቅር መኖር ይሄ ነው። ከዛ ኢየሱስን መከተል። ይሄም ቢሆን ያለ ክርስቶስ ባዶ ነው። ኢየሱስን መከተል ማመን፣ ምክንያቱም ዕዳ ከፋይ ነው ክርስቶስ። ያለ ክርስቶስ ቤዛነት ሰው አይጸድቅም። ይህን ካላመነ ደሙን ካላመነ ሰው ደሙ ይፈሳል፣ የራሱ ይሞታል። ስለዚህ ይህንን ነገረው። በዚህን ጊዜ እያዘነ ሲመለስ ጌታ ምን አለ? ኢየሱስም ሰውየውን ተመክቶ እንዲህ አለ፣ ብዙ ሀብት ላላቸው ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ነው። ሀብታም ወደ እግዚአብሔር መንግስት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢሾልክ ይቀላል አለ። አሁን ሀብታም የተባለው ገንዘቡን መኖሪያ አድርጎ የሚያስበውን ሰው ማለት ነው። ገንዘብ ያላቸው አይጸድቁም ማለት አይደለም፣ ግን ገንዘቡን መኖሪያ ማድረጉን የምታዩት ወደ ዘላለም ህይወት የሚያስገባውን መንገድ ሲያሳየው፣ እሱ ግን ወደ ገንዘቡ መንገድ ተመልሶ ሄዱ እያዘን ሄድ ነው የሚለው እና ገንዘቡን መኖሪያ፣ ገንዘቡን ክብር፣ ገንዘቡን ጽድቅ አድርጎ የሚያስብ ሰው ገንዘብ ካለ ሁሉም ነገር አለኝ ብሎ የሚያስብ ሰው እንደማይተርፍ ነው። አንዳንድ ሰው በቃ የሆነ ደግሶ ስላበላ ምን ስላበላ መንግስተ ሰማያት የሚገባ የሚመስለው ግፍ ደግሞ ዞር ብሎ ግፍ የሚሰራ አለ። በገንዘብ ሰማይ አይከፈትም። በአውሮፕላን ሊካሄድ ይችላል፣ ግን በሰማይ ይካሄድ ወደ ሰማይ ይካሄድ ነው። በገንዘብ ሳይሆን በእምነት በፍቅር ስራ ነው። ጽድቅም ስራ ስትሰራ፣ ደግሰ ስታበላ፣ ድሃ ስትረዳም በፍቅር ግፍ ሳትፈጽም፣ የሰው ገንዘብ ሳትቀማ መሆን አለበት። እና ሰዎች ገንዘባቸው አምላካቸው ሲሆን ወደኋላ ይመለሳሉ። እና ለዚህ ነው በመርፌ ቀዳዳ መሽሎክ ለግመል እንደሚቀላ ለምሳሌ ያስረዳው። በጣም ከባድ መሆኑ የገንዘብ ፍቅር ከክርስቶስ ፍቅር በልጦ ሰዎችን ሊገዛ እንደሚችል ማሳያ ነው። እና መጠንቀቅ ያስፈልጋል። ገንዘብ ያለን ኑሮ ያለን ሰዎች እንዴት እየኖርን እንደሆን ማየት አለብን። ሁሌ የምንኖረው ኑሮ ምቾት ብቻ፣ የራሳችንን ብቻ ኑሮ እየኖረን ከሞትን ምን ማትጠራጠሩ እንኮንናለን ሰማይ ላይ። እንደዛ ባለጸጋ ሰው ወደ ሲኦል ነው የምንጣለው። አልዓዛር የተራበውን ሰው ማብላት ያቃተው ነቢይ እንዴት እንደተቀጣ አይታችኋል። በምሳሌ ጌታ እንዳስተማረ ያለ ፍቅር ምንም አይነት ጽድቅ የለንም።
ምንም አይነት ፍቅር ያስፈልጋል፣ መካፈል ያስፈልጋል፣ መደራረስ ያስፈልጋል። ይሄንን ነው በዚህ እንማረው። ከፋይንካቹ ጀርነቱን ያበዛ ምረቱን ከኛ ላረቀ አባቶቻችን አምላክ የኛ በልጆቻችን አምላክ ስሙ ብሩክ ይሁን። እናታችን መቤታችን በረከት ይደረብን። ከፋይንካቹ